ሰላማችሁ እንደሆን ዚሁን በጣም ወዳችሁ ማከብራችሁ ውዴ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ዛሬ በፓርት 4 ቪዲዮአችን ተመልሰን መጥተናል። በዛሬው ቪዲዮ ደግሞ አንድ ድንቅ ነገር እናያለን። እርሱ ምንድነው? በጣም እንድትከታተሉ ትፈልጋለሁ። እግዚአብሔርን ማወቅ ነው የዛሬው ቪዲዮአችን። እግዚአብሔርን ማወቅ እግዚአብሔርን እናውቀዋለን ብለን ልናስቦ እንችላለን። ነገር ግን እግዚአብሔርን ማወቅ ብዬ ሳወራ የማወራው የግል ህብረት ከእግዚአብሔር ጋር ማለት ነው፣ ወይ ደግሞ የግል ንክክ ከእግዚአብሔር ጋር ፐርሰናል ኢንካውንተር ወይ ፐርሰናል ፌሎሺፕ። እግዚአብሔርን ማወቅ ብለን ስናወራ ዲፕ ፐርሰናል ኢንቲሜሲ፣ የጠበቀ በግል ያለ ንክክ ከእግዚአብሔር ጋር ግንኙነት፣ የጠለቀ ግንኙነት። ስለዛ ነው ማለት ነው ማወራ። ስለዚህ እግዚአብሔርን እናውቀዋለን ወይ? ከእግዚአብሔር ጋር ንክኪ አለን ወይ? ከእግዚአብሔር ጋር ህብረት አለን ወይ? እግዚአብሔርስ ምን አይነት አምላክ ነው? እንድናውቀው ይፈልጋል ወይስ አይፈልግም? ወይስ ራሱን የደበቀ አምላክ ነው? ወይስ ራሱን መሸሸግ የሚፈልግ አምላክ ነው? ያንን እንመለከታለን ማለት ነው። የትም እንዳትሄዱ፣ ከዚህ ቃል ጀምራለሁ። ሆሴ ምዕራፍ 6 ከቁጥር 3 ጀምሮ ላንብብላችሁ። እንዲህ ይላል፣ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወገግታም ተዘጋጅቶ እናገኘዋለንና እንደ ዝናብም ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። እንወቅ እግዚአብሔርን እናውቀው ዘንድ ምን እንበለው? እንከተለው። እግዚአብሔርን ለማወቅ ምን ማድረግ አለብን? ልንከተለው ይገባል፣ መከተል አለብን ማለት ነው። አንደኛው እግዚአብሔርን ለማወቅ መመራመር አይደለም የሚያስፈልገው። እግዚአብሔርም ዓለም በጥበቧ እግዚአብሔርን ስላላወቀች ይላል በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆነ። በመመራመር አይደለም እግዚአብሔርን ማወቅ የሚቻለው። እግዚአብሔርን ማወቅ የሚቻለው በመከተል ነው። ሮሜ 8 ላይ እንደዚህ ይላል፣ ከእግዚአብሔር መንፈስ ኋላ የሚራመዱ ወይ ደግሞ አማርኛው በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል። ከእግዚአብሔር መንፈስ ኋላ መራመድም ነው ማለት ነው። እግዚአብሔርን እንድናውቀው የሚያደርገን የእግዚአብሔር ልጆች መሆናችንን የምናረጋግጠው ከመንፈስ ኋላ መራመድ ስንችል ነው፣ ወይ ደግሞ ከመንፈስ ኋላ ስንራመድ ነው። አያችሁ፣ እግዚአብሔርን ስንከተለው እናውቀዋለን። እግዚአብሔርን ስንከተል፣ እግዚአብሔር በተከተልነው ቁጥር፣ ከመንፈስ ኋላ በተራመድን ቁጥር እግዚአብሔር ራሱን እየገለጠልን ራሱን እያበራልን ይሄዳል ማለት ነው። ኢዮብ ስለ እግዚአብሔር በደንብ የሚያውቅ ሰው ነበር። እግዚአብሔርን የሚፈራ ነበር። እግዚአብሔርን የሚያከብር እንዲሁም ደግሞ የሚሰዋ ሰው ነበር። መስዋዕትን የሚያደርግ ነበርና ነገር ግን በመጨረሻው ከፈተናው በኋላ እግዚአብሔር ልክ ራሱን ሲገልጥለት አንድ ነገር ተናገረ። መስማትን አለ በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች። ይህ ማለት ከዚህ በፊት ስኖር የነበረው ከአባቶች ወይ ደግሞ ከቀደሙት ሰዎች በሰማሁት ነገር ነው። በዛ በተቀበልኩት ስለ እግዚአብሔር በሰማሁት ነገር እያከበርኩ እየፈራው ስኖር ነበር። አሁን ግን እኔ ራሴ ምን አልኩኝ? አየው። እኔ ራሴ አሁን ተገናኘሁት። እኔ ራሴ አሁን ከእግዚአብሔር ጋር ንክኪ አደረግኩኝ እያለ ነው ማለት ነው። አያችሁ፣ ከዚህ በፊት ሰምተናል። ያ መጽሐፍ ቅዱስ እንደዚህ ይላል፣ ያለ ሰሚ እንዴት ያምናሉ ይላል። ሳይሰሙ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ እያለ ይናገራል። ይህ ማለት ምንድን ነው? መጀመሪያ መስማት ግዴታ ነው ማለት ነው። ያ ስለ እግዚአብሔር መስማት አለብን። አዎ ሰምተን ነው ሁላችንም ወደ ጌታ ይመጣ ነው። ከዛ በኋላ ግን ቀጣዩ እኛ ራሳችን ማየት አስፈላጊ ነው፣ ወይ ደግሞ እኛ ራሳችን በግላችን ከእግዚአብሔር ጋር መነካካት፣ ከእግዚአብሔር ጋር ህብረት ማድረግ፣ ከመንፈስ ኋላ መራመድ፣ ይህ ግዴታ ነው ለክርስቲያን። ይህ በጣም አስፈላጊና ግዴታ የሆነ ነገር ነው። ከመጽሐፍ ቅዱስ ሌሎችንም እግዚአብሔርን የሚያውቁና እግዚአብሔርን ደግሞ ሳያውቁ ስለ እግዚአብሔር የተሳሳተ አመለካከት የያዙትን ሰዎች እስቲ ያሳያቸዋለሁ። በመጀመሪያ ጌታችን ኢየሱስ ክርስቶስ ምሳሌ ወስዶ የተናገረውን ቃል እንመለከታል። አንድ ሰው ባሪያዎቹን ጠርቶ ለአንዱ 5 መክሊት፣ ለሌላኛው ደግሞ 2 መክሊት፣ እንዲሁ ደግሞ ለሶስተኛው ሰው 1 መክሊት ሰጥቶት ወደ ሌላ ሀገር ይሄዳል። ከዛ በኋላ ይህ ጌታ በተመለሰ ጊዜ የተሰጠው ሰው ምን አደረገ? 5 ሰርቶበት ነግዶበት 5 አተረፈና 10 አደረገ። ያኛው ደግሞ የባለ 2ቱም አትርፎበት 4 አደረገ። እነዛን እናንተ በጎ ባሪያዎች ላለው ይጨመርለታል እያለ
እነሱን አመሰገነ ማለት ነው። ባለ አንዱ የተናገረውን ቃል ስሙት ቁጥር 24 ላይ ማለት ነው። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምትታጭድ ካልበተንክበትም የምትሰበስብ ጨካኝ ሰው መሆንን አውቃለሁ። ፈራው ህጄ መክሊትን በመድር ቀበርኩ እነሆ መክሊት አለ አለ። ጌታው መልሶ እንዲህ አለ አንተ ክፉና ሀኬተኛ ባሪያ ካልዘራውበት እንዳጭድ ካልበተንኩበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤ ለለዋጮች አደራ ልትሰጠው በተገባ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስዶ ነበር አለ። እዚህ ጋር አንድ ነገር ነው። ይህ ሰው ስላላ ተረፈ አይደለም ጌታ ይህንን ሰው ወደ ውጪ የጣለ ወይ አሳልፎ የሰጠው። እተሰጠው ነገር ስላላ ተረፈ አይደለም። ብዙዎች እንደዛ ይረዱታል። ነገር ግን ትልቁ ችግሩ ምንድነው ካላችሁ እግዚአብሔርን አለማወቁ ነው። እንዲህ አለ ካልዘራውበት የማጭድ ካልበተንኩበት የምሰበስብ ሰው መሆንን ታውቃለህን አለ። እንደዛ መሆንን ታውቃለህን አለ። እኔን አውቀኝ ቢሆን ኖሮ ባተረፍክበት ነበር ሰርተህበት እያለው ነው። ስለ ጌታው የተሳሳተ እውቀት ነው ያለው። ምን ክፉ ጨካኝ ካልዘራበት የሚያጭድ ካልበተነበት የሚሰበስብ ጨካኝ ሰው እንደሆነ ነው የሚያውቀው። ነገር ግን ጌታው እንደዛ አይደለም እያለው ነው። እኔን አውቀኝ ቢሆን ኖሮ እኔን ተረድተኝ ቢሆን ኖሮ በሰራህበት ነበር ወይ ደግሞ ፈርተ ባልቀበርከው ነበር አለ። ስለዚህ ትልቁ ችግሩ ምንድነው? ጌታውን አለማወቁ ነው። አያችሁ እግዚአብሔር እንድንፈራው ብቻ አይደለም የሚፈልገው። እግዚአብሔር የሚፈራ አምላክ ነው። አለመፍራትም አይቻልም። ያዕቆብ እንዲህ ብሎ ያስቀምጠዋል፣ አጋንንትም ይፈሩታል ይንቀጠቀጡለትማል። ስለዚህ እግዚአብሔር እንድንፈራው ብቻ አይደለም የሚፈልገው። መጽሐፍ ቅዱስ መዝሙር ላይ እንደዚህ ብሎ ይናገራል። መዝሙር 147 ላይ ቁጥር 11 እንዲህ ይላል፣ እግዚአብሔር በሚፈሩት በምሕረቱም በሚታመኑት ይደሰታል። አያችሁ እግዚአብሔር በሚፈሩት ብቻ አይደለም የሚደሰተው፣ ያንንም አጋንንትም ያደርጋሉ። እግዚአብሔርን ደግሞ አለመፍራትም አይቻልም። እግዚአብሔር ግን የሚደሰተው በምን አይነት ሰዎች ነው ካላችሁኝ፣ እግዚአብሔር በሚፈሩት፣ ሁለተኛ ደግሞ በምሕረቱ በሚታመኑት እግዚአብሔር ይደሰታል አለ። አያችሁ ያ ባሪያ በምሕረቱ የሚታመን ሰው አልነበረም። ምን ይለዋል? ይፈራዋል፣ ጌታውን ይፈራዋል። አያችሁ ለዛ ነው ያልነገደበት። ፈርቶ ምን አደረገ? ቀበረው። ምሕረት እንዳለ የሚረዳ ሰው ቢሆን ኖሮ ምን ይላል? ቢከስር እንኳን እሰራበታለሁ፣ ባላተርፍበት እንኳን ግን እነግድበታለሁ፣ ላጠፋ እችላለሁ ግን ምሕረት አለ ብሎ እግዚአብሔርን ወይ ደግሞ ያንን ጌታውን ቢያውቅ ኖሮ ይሰራበት ነበር። ያንን ጌታውን ግን ስላላወቀ ምን አደረገ? ቀበረው። ቀበረው። እጅግ ከሚገርሙኝ ከመጽሐፍ ቅዱስ ክፍሎች ውስጥ አንዱ ትንቢተ ዮናስ ነው። ዮናስ እግዚአብሔርን በደንብና ጠንቅቆ እግዚአብሔርን የሚያውቅ ሰው ነበር። ከዛ በኋላ እግዚአብሔር ወደ ነነዌ ሄዳለ። ታላቂቷ ነነዌ ሂድና በዛ ስበክ አለው፣ አጠፋታለሁ። ከዛን ዮናስ ምን ያደርጋል? ወደ ተርሴስ ይኮበልላል። ከዛ በኋላ የተፈጠረውን ታሪኩን ታውቃላችሁ። ከዛን የነነዌ ንጉስ አዋጅ አስነገረና አዋጅ አወጣና የነነዌ ህዝብ በነሳ እግዚአብሔር ፊት ወደቁ። ከዛን እግዚአብሔር ምን አደረገ ይላል? ተጸጸተ፣ በክፉ ነገር አላደርግበትም አለ። ከዛ በኋላ የሚገርም ነገሩን ይህ ዮናስ ምን እንደተናገረ ተመልከቱት። ምዕራፍ 4 ላይ ማለት ነው እንደዚህ ብሎ ተናገረ። ይህም ዮናስ ከቶ ደስ አላሰኘውም፣ እርሱም ተቆጣ። ወደ እግዚአብሔርም ጸለየና አቤቱ እለምንሃለሁ በአገሬ ሳለሁ የተናገርኩት ያልነበረምን? አንተ ቸርና ይቅርባይ ታጋሽ ምሕረትህም ይበዛ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና። ስለዚህ አለ አውቄ ነበርና፣ ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አያችሁ ዮናስ እግዚአብሔርን በደንብ የሚያውቅ ነበር። ሰው ንስሐ ከገባ በእግዚአብሔር ፊት ሰው ከወደቀ ከተመለሰ እግዚአብሔር እንደሚምረው ያውቅ ነበረ ዮናስ። ስለዚህ አለ አንተ ቸርና ይቅር ባይ ታጋሽ ለክፋትም የምትጸጸት መሆን አውቄ ነበርና። አያችሁ እግዚአብሔርን አንዳንድ ሰዎች እግዚአብሔር እንደዚህ በጥልቀት ያውቁታል።
አንዳንድ ሰዎች ደግሞ ፈርቶ መክሊታቸውን ይቀብራሉ፣ የተሰጣቸውን ነገር ይቀብራሉ። ባጠፋውስ በሳሳትስ ባበላሽስ ይሄን ነገር ባደርጎ በሳሳትስ ባጠፋስ ይላሉ። አንዳንዶች ደግሞ እግዚአብሔር አባቴ ነው እየፈሩት እግዚአብሔርን ያከበሩት ብበላሽ እንኳን እንደገና እነሳለሁ፣ ብወርቅ እንኳን እነሳለሁ፣ ባጠፋ እንኳን እግዚአብሔር በመረቱ ይዘኛል ብለው በእግዚአብሔር ምረት ደግሞ ይተማመናሉ። እጅግ ልንገራቸው፣ እግዚአብሔር በእርሱ ምረት በሚታመኑ ሰዎች እጅግ ደስ ይለዋል። እግዚአብሔር በራሳቸው በሚታመኑት አይደለም፣ በራሳቸው አቅም በራሳቸው ችሎታ በሚታመኑት አይደለም፣ ነገር ግን በእርሱ ምረት በሚታመኑት የእርሱ ምረት ታምኖ በሚሰሩት ላይ በሚያደርጉት ላይ በሚንቀሳቀሱት ላይ እግዚአብሔር በእነሱ ይደሰታል። ንጉሥ ዳዊትን ተመልከቱ። ዳዊት ትልቅ ጥፋት ነው ያጠፋው፣ በጣም ትልቅ ጥፋት ነው ያጠፋው። ምን አደረገ? አንደኛ የዛችን ሴት ባሏን አስገደለ አለ፣ በጦርነት አስገደለ። ከዛ በኋላ ብዙ ነገር አደረገ። ከዛን ግን ነቢዩ ሶስት ነገሮችን ተናገሩ፣ ዘረዘረለት። እንደዚህ እንደዚህ ይመጣባል፣ ለሶስት ቀን እንደዚህ ይመጣባል፣ ብዙ ነገር ተናገረ። ዳዊት ግን አንድን ነገር ብቻ ነው የተናገረው። ምን አለ? ከእግዚአብሔር እጅ የእግዚአብሔር እጅ ላይ ምን ብል ብወርቅ ይሻለኛል፣ እርሱ ምሕረቱ ብዙ ነውና። የሰው እጅ ላይ ከምወርቅ አለ በእግዚአብሔር እጅ ላይ ብወርቅ ይሻለኛል። ለምን? እርሱ ምሕረቱ ብዙ ነው። ሁለተኛ ሳሙኤል 24:14 ላይ አንብቦ ይህንን ቃል ታገኛላችሁ። እርሱ ምሕረቱ ብዙ ነው ብዙ ነው አለ። አያችሁ፣ ዳዊት የእግዚአብሔርን ምሕረት ያውቃል። በራሱ አይደለም የታመነው፣ በእግዚአብሔር ምሕረት፣ በእግዚአብሔር ምሕረት። ዛሬ ልንገራችሁ፣ ከእግዚአብሔር ጋር እንደዚህ አይነት መነካካት ይኑራችሁ። እግዚአብሔርን በግላችሁ እወቁት። የዛን ጊዜ ድፍረት ይመጣል። የዛን ጊዜ የትኛውንም ነገር ለማድረግ አቅም ታገኛላችሁ። በየትኛውም ስራ ላይ ለመሰማራት፣ የትኛውንም ነገር ለማድረግ፣ በማንም ፊት ለመቆም የዛን ጊዜ ኃይል ታገኛላችሁ፣ ድፍረት ታገኛላችሁ። ለምን? ከእግዚአብሔር ጋር የግል ህብረት አላችሁ፣ ከእግዚአብሔር ጋር የግል ንክኪ አላችሁ። አያችሁ፣ መንፈስን ተከተሉት፣ ከመንፈስ በኋላ ተራመዱ። መንፈስ ቅዱስ ውስጣችሁ ነው ያለው። እርሱን ስትሰሙት፣ እርሱን ስትከተሉት የዛን ጊዜ በየትኛውም ጉዳይ ላይ ነው ምላችሁ፣ በየትኛውም ጉዳይ ላይ ድፍረት ይመጣል፣ በየትኛውም ጉዳይ ላይ አቅም ይመጣል። በየትኛውም ነገር ፊት ቆማችሁ አትፈሩ። አያችሁ፣ ለምን? እግዚአብሔርን በግላችሁ ታውቁታላችሁ። እግዚአብሔርን በግላችሁ ተነካክታችሁታል። ስለዚህ ታውቁታላችሁ። ምን ያስፈራችኋል? መጽሐፍ ቅዱስ ላይ ስትመለከቱ እጅግ ተጽዕኖ የፈጠሩ ሰዎች፣ እጅግ ደፋር ሰዎች፣ ከእግዚአብሔር ጋር ህብረት ያላቸው ሰዎች ናቸው። ተመልከቷቸው። ትንቢትን ሲናገሩ በድፍረት ይናገራሉ። እነ ኤልሳ ነጌ በሰማሪያ በዚህ ዋጋ እህል ይሸመታል። ይህ ሸለቆ ባዶ ሸለቆ ምንም በማይታይበት ጊዜ በውሃ ይሞላል። ይህ ድፍረት ከየት መጣ? ከእግዚአብሔር ጋር የተነካኩ ሰዎች ስለሆኑ ነው። ከእግዚአብሔር ጋር በግል ስለሚተዋወቁ ነው። አያችሁ፣ ዛሬ ልንገራችሁ፣ ጊዜ ውሰዱ፣ ከመንፈስ ቅዱስ ጋር ጊዜ ውሰዱ። ስሙት፣ እርሱን ፎሎ ስታደርጉት፣ እርሱን ስትከተሉት፣ አፍተር ስፕሪት ወክ ስታደርጉ የዛን ጊዜ እግዚአብሔርን ታውቁታላችሁ። ከመንፈስ በኋላ የሚራመዱት ነው እግዚአብሔርን የሚያውቁት። በዛሬው መልእክቴ እንደተባረካችሁበት አምናለሁ። ይህ ክፍል 4 የመገለጥ ቪዲዮ ነው። ይህን ስታደርጉ ከእግዚአብሔር ጋር መነካካት ትጀምራላችሁ። ይህንን ቪዲዮ ላይክ ማድረጋችሁን አትርሱ። እንዲሁም ደግሞ ሼር አድርጉ ለሌሎችም እንድደርስ። ይህንን ቻናል ያልተቀላቀላችሁ አዲስ ሰዎች ቻናሉን ተቀላቀሉት። መንፈሳዊ ነገራችሁ ከፍ እንድል፣ መንፈሳዊ ነገራችሁ መግዛት ሲጀምር፣ ወይ ደግሞ መንፈሳዊ ነገራችሁ መንፈሳዊ ህይወታችሁ ጤናማ ከሆነ ሰውነታችሁ ሁሉ ጤናማ ይሆናል። አይን ብሎ ጌታችን ኢየሱስ ክርስቶስ ማቴዎስ ምዕራፍ 6 ላይ እኮ የሚመስለው ስለ መንፈስ አይን ነው የሚያወራው። መንፈሳዊ አይን አለ ማየት ከቻለ ሰውነት ሁሉ ብሩህ ይሆናል፣ ጤናማ ይሆናል አለ። አያችሁ፣ መንፈሳዊ አይናችሁ ስሰራ፣ መንፈሳዊ ነገራችሁ ጤናማ ሲሆን በየትኛውም ነገር ስኬታማ ትሆናላችሁ፣ በየትኛውም ነገር ሰላማዊ ትሆናላችሁ። ስለዚህ መንፈሳዊ ነገራችሁ ላይ መስራት የምትፈልጉ ሰዎች ይህንን ቻናል በኃይል ተከታተሉት። እወዳችኋለሁ። ተባረኩ። በቀጣይ ቪዲዮ እንገናኛለን። ሰላም።